ራናት እንዴው ሸጋ እኮ ናት እና ድንቦሽ ሻለች ቆይ ዛሬ አሁን ማርት ቀረት መጣን ይመስ ደው እናንተ ሷን ሰዓት አከላት የተርተርማ ወዲ ናች ነው ወዲ አንዴ አንተ ከላት ወዲ ወዲ ነው ያ ካርዲኛ ነው አቤ አቤ አይዘመን ከማዳ ማለት ተብሎ እንደረተን የታየ ነው የደረሰን ቀርዶ ኤሬኛ አንተርኩስ አንከፉስ የታው ምትሰራተን ጉር ተቀላላ ሀጫካ ቁጭ በየያየው ነው ባልተቤት የምናርኪ ነው መተት ባልተቤት ኤሬኛ ባላተኛ ሌላ ማን አለ ማን ኖረ ላንተ አይቶና ፈይታ አጋባ ላንተ ላማክረ ነበር አጀብ እኮ ነው ወዳጆች ባለቤቱን ታላቁ አጥሩ ላይ ለቀንቋል ይብንቀይ ነው አረንዴት ነው አንቺ ሰው ፍትፍት ታርሽሳ ተሞክረኝ እንዴ አንቺናችና አይኛ ወዲያው ተታፍ ማሞት ሞት ነው ዋሉ ዳሩላ ናውደ ወክለሽ ወሰኝ ና ምን ያደርጋል? ደርሶብኝ ነው።